ለደብሮ ወጣም ዘምራ እግዚአብሔር አምላክ ከጣዩ ብዛት አጥንትን የሚያለበልብ ዝማሬ መላእክት ያሰማል አሜን ያገልግሎ ዘበናቸው እግዚአብሔር አምላክ በድይ በጸጋ ይባርክልን አሜን እኛንም እግዚአብሔር አምላክ ዝማሬ መላእክት ያሰማል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በክርስቶስ ክርስቲያን በወልድ በመንፈስ ቅዱስ መንፈስ ያለ የተሰኛችሁ የክርስቶስ ቤተሰቦች የመቤታችን የለታም የመስቀል ስር ያደረ ልጆች የመላእክት የጻድቃን የሰማይታት ወዳጆች አባቶች ቆሞስ መልአከ ብስራት አባ ወልደ ኢየሱስ መልአከ ገነት አባ ሻግሪ ሊቀ ጠበብት መርጌታ ዳኘ ወንድሞቼ ዲያቆናት የደብሩ መዘምራን አባቶቼ እናቶቼ እህቶቼ እንዲሁም ሕፃናት በወደደንና ባፈቀረን በጌታችን በኢየሱስ ክርስቶስ ሰላም እንደምን አረፈዳችሁ እንደምን ቆያችሁ እንደምን ስከረማችሁ ምስጋና የባህሪ የሆነ ለወለ ባህሪ እግዚአብሔር አምላክ ዘወትር እኔ ባጢያተኛው ብላቴና በእናንተ በልጆቹ አንደበት የተመሰገነና ከፍ ከፍ ያለ ይሁንልን አሜን እግዚአብሔር አምላክ በቸርነትና በምሕረት በይቅርታና በፍቅር እየተጠበቀና እየተንከባከበ በዚህ በተቀደሰ ተራራ አምጥቶ ተሰብስበን እዚህ እንድንማር እንድንጸልይ እንድናመሰግነው ስለፈቀደልን አሁንም ያባቶቻችን አምላክ በድጋሚ ለዘላለም ስሙ የተመሰገነ ይሁን አሜን እንግዲህ እግዚአብሔር ወድልና በፈቀደ መጠን ከጧት ከጸሎተ ኪዳኑ ጀምሮ በከዛ በቅዳሴው አሁን ደግሞ በደብሩ መዘምራን ጣይ ዘማሬ እግዚአብሔር አምላክ ሲባርከና ሲቀድሰን ቆይቷል አሁን የሚቀረን የጌታችን ኢየሱስ ክርስቶስ ሕያውና ዘላለማዊ ቃል ይሆናል እሱንም የሚያስተምሩን አባታችን ቆሞስ መልአከ ብስራት ይሆናሉ እንግዲህ እግዚአብሔር አምላክ ለነቢያት ለሐዋርያት ምስጢሩን ጥበቡን የገለጸ ለአባታችንም ጸጋውን ጥበቡን እንዲያበዛላቸው የእኛንም እግዚአብሔር አምላክ ልቦናችንን ከፍቶ ቃሉን እንድንሰማ በቃሉን እንድንለወጥ እግዚአብሔር አምላክ ሰሚና አስተዋይ ልቦና ያድለን ዘንድ እርሱ ቅዱስ ፈቃድ ይሁንልን አባታችን።